በኢትዮጵያ ንግድ ባንክ ከሲስተም ማሻሻያ ትግበራ ጋር ተያይዞ በተፈጠረው ችግር ያለአግባብ ገንዘብ ወስዶ ያልመለሱ ግለሰቦች ምስል እየወጣ ነው በኢትዮጵያ ንግድ ባንክ በዚህ ጉዳይ ላይ በተደጋጋሚ መግለጫ የወጣ ሲሆን በዚህም ገንዘቡ በህገወጥ መንገድ ከወሰዱ 1ስ 0 በላይ የሚሆኑ ግለሰቦች በተሰጠው የጊዜ ገደብ መልሰው አጠናቋል ነገር ግን በተሰጠው ተደጋጋሚ እድል ተጠቅሞ ያለ አግባብ የወሰዱትን ገንዘብ ያልመለሱ ግለሰቦች በመኖራቸው ባንኩ ገንዘቡን ለማስመለስ በተከታታይ ስለሚወስዳቸው እርምጃዎች በተደጋጋሚ ባሳወቀው መሰረት እስካሁን ያለ አግባብ የወሰዱት ገንዘብ ያልመለሱ ግለሰቦች ፎቶግራፍና ሙሉ መረጃ በባንካችን ድረገጽና ማህበራዊ ትስስር ገጾች ለማውጣት ተገዷል በዚህም መሰረት መረጃውን እስካጠናቀርንበት ሰዓት ከ35000 እስከ 18000 ብር ያለ የወሰዱ ግለሰቦች ምስልና ሙሉ መረጃ በመጀመሪያ ዙር የወጣ ሲሆን በሁለተኛውና ሶስተኛው ዙር ደግሞ ከ121 እስከ95000 ብር እንዲሁም ከ95000 ብር እስከ 80 ብር የወሰዱ ግለሰቦች ምስልና መረጃ ወጥቷል የኢትዮጵያ ንግድ ባንክ የተለያዩ ምክንያቶችን ከግምት ውስጥ በማስገባት የገንዘብ መመለሻ ጊዜውን የመጨረሻ ጊዜ ተጠቅመው ገንዘቡን የማይመልሱት ወደ ህግ የሚያቀርቡ መሆኑ አሳስቧል ይህንንም የባንኩ ፕሬዝደንት አቶ አቤሳ ነው ባለፈው ሳምንት በሰጡት መግለጫ ማሳሰባቸው ይታወሳል ይህንን እድል ተጠቅመው ደግሞ ማይከፍሉትን ሶስት አይነት እርምጃዎች በቀጣይ እንደምንወስድ ማስታወቂያ አስነግረናል ይሄም አንዱ በያሉበት ቦታ ስማቸውን መለጠፍ ነው ይህን የተለያዩ የሶሻል ሚዲያ መስመሮቻችንም ፖስት እናደረጋቸዋለን ስማቸውን ማለት ነው ሁለተኛው የምንወስደው እርምጃ ማንነቱንም የተሻለ እንዲታወቅ ፎቶቸውን ጨምረ። በያሉበት የደረሱበት በሰፊ ሚዲያ ስርጭት እንዲኖር እናደርጋለን ቀጣይ ሶስተኛው የህግ እርምጃ ነው ማለት ሶስቱን እርምጃዎች እንደምንወስድ በተከታታይ አስረድተናል እሱን እናደርጋለን